ሰላም ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮች እንደምን አላችሁ? ፖለቲከኛም አቶ ልደቱ አያሌውና ጋዜጠኛ አርአያ ተስፋማርያም አንድ ሽጉጥ አወዛግባቸው ኃይለ ቃል ተወራውሯል። ውዝግብናም መፋጠጥ የፈጠረው ይኸው ሽጉጥ አቶ ልደቱን ከፖሊስ እስከ ደህንነት ብሎም እስከ ፍርድ ቤትና አቃቤ ሕግ ድረስ ያጓተተ ነው። አቶ ልደቱም ለራሴ መጠበቂያ በሚል ከቀድሞ የደህንነት ቢሮ ኃላፊ አቶ ጌታቸው አሰፋም ምክትል በነበሩት አቶ ኢሳያስ ወልደ ጊዮርጊስ ስም የተመዘገበውን ሽጉጥ ይዘው ለ14 ዓመታት ያህል ከቆዩ በኋላ በቅርቡ የዚህን ሽጉጥ ሚስጥር በተመለከተ ጋዜጠኛ አርአያ ተስፋማርያም ከኢትዮጵያ ቴሌቪዥን ጋር በነበረው ቆይታ አንድ ባንድ ማብራሪያ ሰጥቶበታል። አቶ ልደቱ በበኩላቸው ሐቁ ይህ ሳይሆን እንዲያ ነው በማለት ካርተስ ቴሌቪዥን ጋር በነበራቸው ቆይታ እውነት ያሉትን አስረድቷል። ሁለቱ ሰዎች በዚሁ ሽጉጥ ዙሪያ ከበድ ያለው ዝግፍ ፈጥረው ታይቷል። የሽጉጡ ፍጥጫ ቀላል ሆኖ አልታየም። ነገሩም በሚገባ ሲመረመር በርግጥም ያነጋግራል ያውያያለም። ጋዜጠኛ አርአያ ተስፋማርያም በአቶ ልደቱ ላይ እንዲህ የሚል ጥያቄ ነበር ያነሳው። ልደቱ ሐሳቡን የመግለጽ መብት አለው። ይሄ የዲሞክራሲ አንዱ መገለጫ ነው። ግን ደግሞ ልደቱን በማስረጃ ልጠይቀው የምፈልገው ነገር አለ በማለት በተለይ ደግሞ በፖሊስ ቁጥጥር ስር ውለው ምርመራ ሲደረግባቸው በቀድሞ የደህንነት ኃላፊ አቶ ኢሳያስ ወልደ ጊዮርጊስ ስም ተመዝግቦ በእጃቸው ስለተገኘው ሽጉጥ ጉዳይ ሰፋ ያለ መጠይቃዊ ማብራሪያን አቅርቧል። አርአያም አስተያየቱን ቀጠል በማድረግም እንዲህ ብሏል። በኢትዮጵያ ታሪክ ውስጥ እነ መለስ ዜናዊና በረከት ስምኦን የሚመሩት ኢህአዴግ ተቃዋሚዎችን እንደ መደበኛ ጠላት የሚያይና እስከ መጨረሻውም ለማጥፋት የማይሳሳ ኃይል ነበር። በ1993 የኢትዮ ኤርትራ ጦርነት ተከትሎ ህወሓት ለሁለት ሲሰነጠቅ መለስ ተጠራጣሪና ፈሪ ሰው ስለነበር እነ ገብሩ አስራት መሳሪያቸውን እንዲፈቱ ያደረገው የዚያን ሁለት ምሽት ነበር። በተቃዋሚ ውስጥ የነበሩት እነ ዶክተር መራራ እነ ፕሮፌሰር በየነ ጴጥሮስ ሽጉጥ ወይንም መሳሪያ እንዲታጠቁ አልተደረገም። የሚገርመው ልደቱ እኮ ሁለት ሽጉጥ ነበረው። ታርጋ በለጠፈ የመከላከያ መኪና ሳይቀር ይሄድ ነበር። በዋት ዘመን ሁለት የደህንነት ተሽከርካሪዎችም ያጅቡትም ነበር። ከዚያም ውጭ አገር ድረስም ሄዶ ተምሯል ካለ በኋላ ነገሩን ወደ ፍርድ ቤት ካመራው የአቶ ልደቱ ሽጉጥ ጋር አያይዞም ሰፋ ያለ ማብራሪያ ነበር የሰጠበትም። ጋዜጠኛ አርአያም ሐሳቡን ቀጠል አድርጎ በፍርድ ቤቱ በነበረው የፖሊስ ምርመራ ልደቱ ሁለት ሽጉጦች እጁ ላይ ተገኝቷል ካለ በኋላ አንደኛው ሽጉጥ በኢሳያስ ወልደ ጊዮርጊስ ስም ተመዝግቦ የተገኘ ነው። እዚህ ጋር ኢሳያስ ወልደ ጊዮርጊስ ማን ነው ብለ መጠየቅ አለብን። ይሄ ወሳኝ ጥያቄ ነው በማለትም ጋዜጠኛ አርአያም ይህንኑ ማብራሪያ ቀጠል አድርጎ ስለ አቶ ኢሳያስ ወልደ ጊዮርጊስ ማንነት እንዲህ ሲል ነበር ያብራራው። ኢሳያስ ወልደ ጊዮርጊስ ማለት የኢትዮጵያን ሕዝብ ደም ከመጠጡ ገዳዮች መካከል አንዱና ቀዳሚው ነው። ይሄ ሰው የጌታቸው አሰፋም ምክትል የነበረ ሰው ነው። በነገራችን ላይ የሰውም ትግራይ ውስጥ ለደረሰው ጥፋት አንደኛውም ቀንደኛ አስተባባሪና ወታደሩን በመሰለል ስራ ውስጥ የነበረ እንደዚሁም የትግራይን ወጣት ወደ ውትድርና ሲያሰማራና ዛሬም ድረስ በጥብቅ ከሚፈለጉት ውስጥ አንዱ ይኸው ኢሳያስ ወልደ ጊዮርጊስ እንደሆነ መታወቅ አለበት ሲልም ስለ አቶ ኢሳያስ ወልደ ጊዮርጊስ ማንነት ማብራሪያ ሰጥቷል። ጋዜጠኛ አርአያም በዚህ አላበቃም። እንግዲህ እዚህ ጋር ልብ ሊባልልኝ የሚገባው ነገር ቢኖር የሰው ደም ሲያፋስስበት የነበረው ሽጉጥ ልደቱ አያሌዎች ላይ ነው የተገኘው። ይህ ማለት ባጭሩም ወንጀል ሲሰራበት የነበረ ሽጉጥ ማለት ነው። በዚህ ጉዳይ የኢትዮጵያን ሕግ ባላውቀውም በውጭ አገር ግን ወንጀል ሲሰራበት የነበረ ሽጉጥ እጅ ላይ ከተገኘም ወንጀለኛ ነው ማለት ነው በማለት ጋዜጠኛ አርአያም አቶ ልደቱ ላይ የሰላ ትችታዊ ጥያቄውን ጭምር አንስቷል። ይህንኑ አወዛጋቢም በአቶ ልደቱ እጅ የተገኘውን ሽጉጥ በተመለከተም ነገሩን ወደ ኋላ መለስ አድርገን እንመርምረው። የአቶ ልደቱ ሽጉጥ ጉዳይ በእጅጉ ሲያወዛግብ የቆየና ዛሬም ድረስ በሰፊው እያነጋገረ ያለ ነው። ነገሩ እንዲህ ነው። አቶ ልደቱም በፖሊስ ቁጥጥር ስር ከዋሉ በኋላ ፖሊስ የአቶ ልደቱ መኖሪያ ቤት ይፈትሻል። በጊዜውም በአቶ ልደቱ ቤት ሁለት ሽጉጦች ይገኛሉ። ፖሊስም እነዚህን ሽጉጦች በመያዝ በፍርድ ቤት ችሎት ላይ ይዟቸው ይቀርባል። ፖሊስም አቶ ልደቱም የታጠቁት ትጥቅ ህገወጥ መሆኑን ለፍርድ ቤቱ ያስረዳል። አቶ ልደቱም በጊዜውም በዚሁ ትጥቅ ዙሪያ ህገወጥ አለመሆኑን ለማሳየት ማብራሪያ ይሰጣሉ። በጊዜውም ሁለት ሽጉጦች እንዳሏቸውና አንደኛው ሽጉጥም የአባታቸው ስጦታ መሆኑን ለፍርድ ቤቱ ያስረዳሉ። ሌላኛው ሽጉጥስ የሚል ጥያቄ በችሎቱ ይከተላል። አቶ ልደቱም ሌላኛው ደግሞ ለደህንነታቸው ሲባል የብሔራዊ መረጃና ደህንነት ቢሮ የሰጣቸው መሆኑን በጊዜው ለችሎቱ ያስረዳሉ። ከችሎቱ ጥያቄም ከፖሊስ ምርመራና ከአቃቤ ሕግ ክርክር ባሻገር እሳቸውም የተቃዋሚ ፓርቲ አመራር ሆነው ሳለም እንዴት እንደ አንድ መንግስት ሹመኛ መንግስት ሽጉጥ ሊያስታጥቃቸው ቻለ የሚለው ነገር በእጅጉም በበርካቶች አእምሮ ውስጥ ሲመላለስ የነበረና ብዙዎችንም ሲያወያይ የነበረ ጉዳይ ነው። ዞሮ ዞሮም ፍርድ ቤት የሽጉጦችን ሕጋዊነት አጣርቶ ማረጋገጥ ስለነበረበት የሽጉጦቹን ሕጋዊነት ፖሊስ ከሚመለከተው አካል አጣርቶ እንዲያቀርብ ፍርድ ቤቱም ፖሊስን ያዛል። ፖሊስም የአቶ ልደቱን ቃል ከተቀበለ በኋላ በቀጥ
ደስታም ሽጉጡን አስተጣጥቋቸዋል ወደ ተባለው ቢራይ ደነት አገልግሎት ያመራል። በዚያም የደነት መስሪያ ቤቱ ላትወልደቱ መሳሪያ አስተጣጥቆ እንደሆነ ጥያቄን ያቀርባል። ፖሊስም ቁልጭ ያለ መልስን ይሰጣል። መልሱም እጥርና ምጥን ባለ መልኩ እኔ ላትወልደቱ ሽጉጥ አላስተጣጥኩም በሳቸውም ስም የተመዘገበ ሽጉጥ የለኝም የሚል ነበር። ይሄን ጊዜ የሽጉጡ መለያ ቁጥር ዳታቤዝ ውስጥ እንዲገባ ይደረግና በማን ስም እንደተመዘገበ ይፈተሻል። በጊዜው በአትወልደቱ እጅ የተገኘው ሽጉጥ ቁጥር ወደ ኮምፒውተር ዳታቤዝ ገብቶ ሲፈተሽ ዳታቤዙም የአንድ ሰው ስምን ይዞ ይወጣል። የስም ደግሞ ኢሳያስ ወልደ ጊዮርጊስ የሚል ነበር። ኢሳያስ ወልደ ጊዮርጊስ የሚል ነው። ኢሳያስ ወልደ ጊዮርጊስ ማን ነው የሚል ጥያቄ ሲነሳ ደግሞ ኢሳያስ ወልደ ጊዮርጊስ በዋት ዘመን የደነት መስሪያ ቤቱ ዋና ዳይሬክተር ምክትል ሆኖ ሲያገለግል የነበረ ሰው መሆኑን ይረጋገጣል። ፖሊስ በርግጥ በጌታቹ አሰፋ ምክትል በነበረው ኢሳያስ ወልደ ጊዮርጊስና በአትወልደቱ አያሌው መካከል የነበረው ግንኙነት ምን ነበር የሚለውን ጉዳይ የክርክሩ ጭብጥ ስላልነበር ዋነኛ ትኩረቱን ሽጉጡም በማን ስም ተመዘገበ የሚለው ጉዳይ ላይ ትኩረቱን አሳርፎ ሽጉጡም የአቶ ልደቱ እንዳልሆነ ብቻ የብሔራዊ ደህንነት አገልግሎት ማስረጃን ይዞ ይቀርባል። አቶ ልደቱም ከዚህ ሽጉጥ ጋር በተያዘም በተለይ ሽጉጡ ተመዝግቦ የተገኘው በአቶ ኢሳያስ ወልደ ጊዮርጊስ ስም ነው ከሚለው ማስረጃ ጋር በተያዘም ምላሻቸውን መስጠትም ግድ ሆነባቸው። አቶ ልደቱም አቶ ኢሳያስ ወልደ ጊዮርጊስ የቀድሞ የብሔራዊ መረጃና ደህንነት ምክትል ኃላፊ መሆናቸውን ገልጸው ሽጉጡንም ከሳቸው ያገኙት መሆኑን ነበር ያስረዱትም። አቶ ልደቱ አክለውም እሳቸው ወይንም አቶ ኢሳያስ ወልደ ጊዮርጊስ ማለት ተቋም ናቸው። በመሆኑም እኔ ሽጉጡን ከብሔራዊ መረጃ ደህንነት አገልግሎት አገኘው ስል እንዳልዋሸው ማሳያ ነው ሲሉ ነበር በጊዜው ለችሎቱ ያስረዱትም። አቶ ልደቱም ከስር ከተፈቱ በኋላ የዚሁም አወዛጋቢ ሽጉጥ ታሪክ ሊለቃቸው ባለመቻሉ ሰሞኑንም አንድ ማብራሪያ መስጠት ግድ ሆነባቸው። አንገብጋቢው ጥያቄም የሚነሳው እዚህ ጋር ነው። አቶ ልደቱም ሰሞኑን ከአርትስ ቴሌቪዥን ጋር በነበራቸው ቆይታ ይህንኑ አወዛጋቢ ሽጉጥ እንዴት እንዳገኙት አስረድተዋል። አቶ ልደቱም በዚሁ ማብራሪያቸው እንዲህ ነበር ያሉትም። እንደሚታወቀው በ1997 ዓ.ም እጅግ አወዛጋቢ የሆነ ምርጫ ተካሄደ። በጊዜው አብረውኝ የተወዳደሩት ሰዎች ፓርላማ አንገባም ብለው ታሰሩ። እኔ ደግሞ በነበረኝ የፖለቲካ አቋም በ1998 ዓ.ም ፓርላማ ገባው። በዚህም በተከሰተው የአቋም ልዩነት በኔ ላይ ከፍተኛ የሆነ ያሉባልታ ዘመቻ ሲካሄድ ቆይቷል። ይህ ብቻ ሳይሆን በጊዜው ግልጽ የሆነ የግድያ ዛቻዎች ሳይቀሩ ይደርሱብኝም ነበር። በዚህም ምክንያት ህይወቴ ራሱ አደጋ ላይ ወደቀ። እናም በጊዜው ራሴን ለመጠበቅ ምን ማድረግ አለብኝ ብዬ ሳስብ የግድ ጥበቃ የሚያስፈልገኝ መሆኑን ተረዳው። ይህንን ሐሳብ እያብላላው በጊዜው የፓርላማ አባል ስለነበርኩ ጥበቃ ይመደብልኝ ብዬ አመለከትኩ። በወቅቱም ይህንን ጥያቄ ሳቀርብ የመንግስት ሰዎችን ጥበቃ የሚያደርገው ደህንነቱ ነው። በመሆኑም ማመልከት የምትችለው ወደዚህ አካል ነው ስለተባልኩ አመለከትኩኝ። በጊዜውም ይህንን ማመልከቻ ለደህንነት ቢሮ ሳመለክት የደህንነቱ ሰዎች አንድ መልስ መለሱልኝ። ምላሹም አንተም የፓርላማ አባል ነህ፣ እኛም ጥበቃ መመደብ የምንችለው ለፓርላማ ተመራጮች ሳይሆን ለፖለቲካ ሹመኞች ብቻ ነው። በመሆኑም እኛ ለአንተም ጥበቃ መመደብ አንችልም የሚል ነበር። ባይሆን እንደዚህ አይነት የደህንነት ስጋት ካለብህ ልናደርግልህ የምንችለው መሳሪያ እንድትታጠቅ ማድረግ ብቻ ነው ካሉኝ በኋላ ለመሆኑ መሳሪያ አለ ወይ ብለው ጠየቁኝ። እኔም በጊዜው የሰጧቸው ምላሽ ከአባቴ የወረስኩት መሳሪያም እጅ ላይ ያለ የሚል ነበር። ይህ መሳሪያም ከ50 ዓመት በላይ እድሜ ያለው በመሆኑ የሚሰራ አይደለም አልኳቸው። በዚህም መሰረት እነዚሁም የደህንነት ቢሮ ሰዎች ሽጉጥ ሰጡኝ። እኔም በጊዜው ይህንን መሳሪያ ይዤ መንቀሳቀስ የምችል ከሆነ ፈቃድ ያስፈልገኛል አልኳቸው። ከዚያም ወደ አዲስ አበባ ፖሊስ ኮሚሽን ሄድኩኝ። የደህንነቱ መስሪያ ቤትም ከፌዴራል ፖሊስ ጋር ከተነጋገረ በኋላ የፌዴራል ፖሊስም ከአዲስ አበባ ፖሊስ ኮሚሽነሩ ጋር ተነጋገሩ። ያለብኝ የደህንነት ስጋት ከተረጋገጠ በኋላ ፈቃድ እንዳውጣም ተፈቀደልኝ። እንዳጋጣሚ ሆኖ ያን ጊዜ የደህንነቱ ምክትል ኃላፊ የነበሩት የፌዴራል ፖሊስ ኮሚሽን ኮሚሽነር ነበሩ። ከዛም ያንን ሽጉጥ ይዤ ስሄድ ቁጥር የለውም፣ አዲስ አበባ ፖሊስ ኮሚሽን ደግሞ ቁጥር እስከሌለው ድረስ አንድን ሽጉጥ አይመዘግብም፣ በዚህም መሰረት ይህ ሽጉጥ ቁጥር የለውም ተብሏል ብዬ ሪፖርት አደረግኩኝ። ከዚያም አሁን የተከሰስኩበትን አወዛጋቢ ሽጉጥ አውጥተው ሰጡኝ። ይህ ሽጉጥ ደግሞ ቁጥር ነበረው። ከዚያም ሽጉጡን አውጥተው እንደሰጡኝ ፍቃድ ላውጣበት አልኳቸው። ይህ ሽጉጥ በደህንነት መስሪያ ቤቱ የተመዘገበ በመሆኑ ሁለት ባለቤት ሊኖረው ስለማይችል እንዲሁ ትይዘዋለህ እንጂ ሊመዘገብ አይችልም የሚል ምላሽ ሰጡኝ። የጸጥታ ኃይሎች ይህንን ሽጉጥ ይዘህ ስትንቀሳቀስ ከያዙ ለእኛም ሪፖርት አድርግልን አሉኝ። በዚህ መሰረት እኔም ያንን ሽጉጥ ፎርም ሞልቼ ያስኩት። ከዚያ በኋላም በቅርቡም መንግስት ይህንን እያወቀ ነበር በራሱ ንብረት የከሰሰኝ ሲሉ ነበር። አቶ ልደቱም ይኸው በቀድሞ የደህንነት ቢሮ ምክትል ኃላፊም አቶ ኢሳያስ ወልደ ጊዮርጊስ ስም የተመዘገበው አወዛጋቢ ሽጉጥ እንዴት በእጃቸው ሊገባ እንደቻለም ከአርትስ ቴሌቪዥን ጋር በነበራቸው ቆይታ ያብራሩትም። ሰናይ ጊዜም።